የተከላከያው ልጆቻችን፣ ወንድሞቻችን፣ ጓደኞቻችን ናቸው። እህት ወንድሞቻችን ናቸው። መከላከያ ማለት እኮ የተለየ ኃይል አይደለም። አገሩን የሚጠብቅ ህዝቡን ባደራ የሚያስከብር ጠላትን የሚበረግድ ህይወቴን የሚሰዋ ህይወቱን ሰውቶ አገሩንና እህት ወንድሞች እናትና አባቱን የሚያስከብር ሰውቶ በሰላም የሚያኖር ሰራዊት ማለት ነው። መከላከያ ሰራዊት ማለት ጦሩ ባይኖር ኖሮ ኢትዮጵያ የለችም። ጦር የኢትዮጵያ ጦር አይደለም እዚህ በውጭ ሀገር ሁሉ እየዘመተ ማለት እየተጠራ የዘመተበት ሀገር ከኮሪያን ጀምር ኮሪያ፣ ሌሎችም ሀገሮች አሉ። ዘምቶ የተመለሰ ጦር ነው እና እሱን ማንም ይሁን ማንም የሚደፍረው የለም። ያሸንፋል እንጂ አንድ ቀን ተሸንፎ አያውቅም። መከላከያ ማለት ሀገር ማለት ነው። መከላከያ ማለት ከሀገርም በላይ መከላከያ ሀገርን የሚያቆም መከላከያ ነው። ስለዚህ ለመከላከያ ያለንን ቦታና ክብር በጣም ትልቅ ነው፣ ጥልቅ ነው። ለነሱ መሞት አለብን፣ ለነሱ መታገላለን፣ ከጎናቸው መቆም አለብን። መከላከያ ለኛ ሁለመናችን ሀገራችን ነው ብለን ነው። መከላከያችን ሁሉን አቀፍ ጀግና ሰራዊት ነው። ለአገሩ ለኢትዮጵያ እየተዋደቀ ደሙን እያፈሰሰ ነው። ስለዚህ ማንኛውም ኢትዮጵያዊ ደግሞ ከጎኑ በጸሎቱም በሁሉም ነገር መቆም አለበት። እንደግፋለን። እኛም ባለን አቅም መከላከያውን ተቀላቅለን የሚሄድም ሄዶ ሸኝተን እዚህም ያለውን አካባቢውን፣ ህብረተሰቡን፣ አገሩን፣ ከተማውን በመጠበቅ ከመከላከያ ጎን ስለሆነን ይህን ማስተላለፍ ፈልጋለሁ። መከላከያን በተለያዩ ነገሮች እንደግፎ ይገባል። ሞቶ አክብሮናል። ስለዚህ ከሱ ጎን ቆመን በመዝመት ሀሳብ በመስጠት የተለያዩ ድጋፎች በማድረግ ለቤተሰቡ የተለያዩ ሀሳቦች በማንጸባረቅ ብርም ቢሆን የተለያዩ ነገሮች በማሰባሰብ ለመከላከያችን ድጋፍ ያስፈልጋል። ወጣቱ ለሀገሩ መዝመት አለበት። እኛም ከታዘዝን የልጆች አባት ነኝ። ልጆቼንም ቤተሰቤንም እንትን ብዬ ለመዝመት እኔም ፈቃደኛ ነኝ። በየትኛውም ሰዓት በማንኛውም ሰዓት ኢትዮጵያን ለመጠበቅ መስዋዕትነት ለመክፈል ሙሉ በሙሉ እርግጠኛ ነኝ። ለማድረግም ፈቃደኛ ነኝ። ለመከላከያው አቅም ያለው በገንዘብ ከደሞዙ ላይ ዲዳክት እያደረገ እንዲከፍል፣ ካልሆነም ደግሞ ጉልበት ያለው በጉልበታችን መርዳት መቻል አለብን። እኛ በአጋጣሚ መሀል ላይ ከተማ መሀል ላይ ስለሆንን እንጂ ዳር ላይ ሆነን ቢሆን ይህን ጽዋ እንቀምስ ነበረ። ይህን ጽዋ አሁን እህት ወንድሞቻችን ላይ እየተፈጸመ ያለው ዘግናኝ ጭፍጨፋ እኛም ላይ ይደርስ ነበረ፣ መሀል ስለሆንን። ስለዚህ ነገ ጠዋት ይሄ ነገር ይሄ ችግር በአካባቢያችን ተፈጥሮ ኢትዮጵያ እንዳትረጋጋ የሚያደርጉ አካላቶችን ከመምጣታቸው በፊት ሁላችንም የተጣለብን የዜግነት ድርሻ መወጣት መቻል አለብን እና በመጀመሪያ ኢትዮ ኤርትራ ጥሪ ተደርጎልን ከ12ኛ ክፍል ነው 90 ዓ.ም ላይ የቁርጥ ቀን ልጅ ነኝ ዘምቻለሁ። ጓደኞቼ እየተሰዉ ነው። አሁንም ዳግም ጥሪ ተጠርቷል። ዳግም ጥሪ ደግሞ ከጓደኞቼ እንደምንደባለቅ እፈልጋለሁ። ይህን ሚዲያ ልናገር የፈለግኩት እመጣላቸዋለሁ። ጓደኞች አይዟችሁ፣ አብረን የመጨረሻ ጉድጓድ ውስጥ ቀብረ ነው ነፃነታችን እናውጃለን።